ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የህክማ አብዱ ዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁልኝ? በእያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬ ደግሞ ተፈጥሯዊ በቃ የሆነ ምርጥ ዛፍ ነው ማሳያችሁ። ይህ ዛፍ ተአምረኛና በጣም ተወዳጅ የሆነ ዛፍ ነው። ያው ስሙ ቴምር ይባላል። እና ስለዚህ ቴምር አበቃቀል ወይም ደግሞ እንዴት እንደሚራባና በጣም በቃ የሚያጅብ ነገር ስላለው እስኪ ያው ላሳውቃችሁ ብዬ ያወቁትን ማሳወቅ መቼም ጥሩ ነው ብዬ ስለማስብና ወደ ኋላ ለልምና እስኪ ዛሬ ደግሞ ስለ ቴምር እናወራለን ማለት ነው። እንዲሁ ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጋችሁ ዲዮል ምልክቷን ተጫኑ። ነባሮች ደግሞ ላይክ በላይክ ላይክ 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 አድርጉ ማለት ነው። እንዲሁም አስተያየት ካለ ኮሜንት ቦታ ላይ ጻፉልን እንመልሳለን ማለት ነው። ዛሬ እስኪ አንድ ጓደኛ ያለ እሱን ስለ ቴምር እንዴት እንደሚወልድና እንዴት እንደሚሆን እጠይቀዋለሁ ማለት ነው። እሱ ይመልስልናል። ናስ ወንድሜ ስምህ ማን ነው? እሺ፣ ቢስሚላ ተምሩ። እንግዲህ በመጀመሪያ ስምህን አስተዋውቅ እስቲ። ስሜ አደም ይባላል። አደም ዳውድ ይባላል ስሜ። ያው ተኔ የበለጠ ብዙም ያውቋል፣ ነገር ግን ያው ያለኝን ትንሽ አስታውሳቸዋለሁ። ይህ የሚታያችሁ ፊት ለፊታችሁ ይቺ የታሰረችው ሱብሃንአላህ አይዲ። አንተ ወደዚህ አሁንና አላስገባም ፊትን፣ በእጅ እጅህን ብቻ እጅህን ብቻ። ይቺ ዝች ጋች የታሰረችው ውስጡ ሱብሃንአላህ ይኸው መዋበር ይሄ ይባላል። ይሄ ወንድ ነው፣ ከሌላ ቦታ ተቆርጦ ነው። ይቺ ውስጥ ይቻት እዚህ ውስጥ የገባችው ወንድ ናት። ልክ ዱቄት ነው። ይሄ ዱቄቱ ወደ እሱ ካልተሰራጨ መያዝ አይችልም። ሱብሃንአላህ ይወልዳል፣ ግን አያፈራም። ፍሬ አይሰጥም። ፍሬ አይሰጥም። ፍሬ የሚሰጥበት ነገር ምንድን ነው? ይቺ ተሌላ ቦታ ተቆርጣ የራሱ ውስጥ ያው አሳያለሁ። ውስጥ ወደ ውስጥ ተገባል። ከዛ ቆርጠን አድርቀን ይኸው እንደ ዱቄት ነገር አለው። ይሄ ለው ላይ ታልበነነ መያዝ አይችልም። ሱብሃንአላህ የሚያጅብ ነገር ነው። ይሄ አሁን ይሄ ቀርቶ ይሄ መብነን አለበት። ይሄ ተቆርጦ ሌላ ቦታ ይሄዳል። ይሄ በኋላ ሲደርስ እነኝህን እናወርድና እዚች ላይ ወረድ አድርገን ሲያፈራ ራሱ ማለት ነው። ፍሬ ሲይዝ ይችን ትንሽ ቆየት ብለን እንፈታለታለን። ፍሬ ሲይዝ እዚ ላይ ይወርዳል። እዚ ላይ ወርዶ ያርፋል። ከዛ እዚ ላይ አሰር እናደርገዋለን በአላህ ፍቃድ። እንግዲህ እሸቱ ይሄ የተወሰነ እንግዲህ ረመዷን ላይ ትንሽ እንደዚህ ቢል ይደርሳል። ይህች ይሄ ደግሞ ገና ነው። ይሄ አልተዋበረም። ይሄ አልተዋበረም። ይህንን አሁን እንደዛ አድርገን ይህንን ቆርጥና ትንሽ ነገም ሆነ ተነጎዳ ይችን ቆርጥና እነኝህን ቆርጠን ከዛም በኋላ ወንዴውም ማለት ነው የሚዋበረውን ርጃል ማለት ነው ያ እዚህ ይገባል። ከዛ እንደዚህ ሰር አድርገን እንትወዋለን የተወሰነ ጊዜ። አሁን ይሄ እየሰራ ነው። ይኸው ወላል ዱቄት ነገር ነው። ይሄ ታልቦነረበት ይሄ መያዝ አይችልም። ወልዷል፣ ግን አሁን እንደምታየው እንደምታየው ወንዱ እዚህ ውስጥ ካልገባና ያ ወንዱ ቴምር እዚህ አብሮ ካልታሰረ ፍሬው ይከስማል ማለት ነው። ፍሬው ይከስማል። ቴምር አይሰጥም። ቴምር አይሰጥም። ያፈራ ይይዛል፣ ግን ዝም ብሎ ጥቅም የለውም። ላዝም ወንዱ ዝመገ የሚያጅብ እኮ ነው። ሀታ ተምር ራሱ ሱብሃንአላህ ይሄ ታልተደረገለት መያዝ አይችልም። ይወልዳል፣ ግን ልክ እንደ ፓፓዬ ፓፓዬ ሆን አለ ወንዴ ፓፓዬ አለ አይደለ? ይሄም እንደዛ ካተው ፓፓዬ እንደዚህ ነው የሚያፈራው። ግን እኔ የመጀመሪያ ነው እንደዛ። አሁን ይሄን ነገር እኔ ቴምር እበላለሁ፣ ግን ቴምር እንዴ ያው እንደ ሀገራችን ዝም ብሎ እንደ እንትን ዛፍ ወይም ደግሞ የሚያፈራ ነገር ነው የሚመስለኝ እንጂ እንደዚህ አሁን ይሄ ቴምር ማለት ያው አስበው ያው እንደ ሰው ልጅ በለው ወንዱ እዚህ ውስጥ ካልገባ ፍሬ አይሰጥም ማለት ነው። ፍሬ አይሰጥም። ፍሬ የመስጠት እንትን የለው። ይወልዳል እንደዚሁ እንዳለ። አሁን ይሄ እንደምትመለከተው እንደዚሁ እንዳለ ነው የሚሆነው። ትንሽ የሆነ ፍሬው ራሱ ቢይዝም እንትን ነገር የለውም። የሚበላ ነገር ቢያንስ የሚያምር ነገር አይሰጥም። ይኸው እንደምታየው ይቺ ተዋብራለች። ይቺ አላት እዚህ ውስጥ ወንድ አየው። ይቺ ይቻት ትምትታይ ይቻውን ወንድ ና ውስጡ እዚህ ላይ ዱቄ በቃ ይቦናል በራሱ ጊዜ። ወንዱና ሴቱ አሁን ይሄ ወንዱና ሴት የሚባለው በምን ነው የሚለየው? ይለያል። አሁን ይሄ ወንዱ ምል እንደዚህ ታደረገ እንደዚህ ተከፈተ ራሱ እንዲህ ስትለው ይቦናል። እዛ ውስጥ አሁን ብንገባ ራሱ ወንድ አለ። ያ ዘከር የራሱ አለው። ያ ይቦናል። የሚቦናው ያ እዚህ ላይ ሲያርፍ ይሄ ፍሬው የማፍራት እንትን የሚለው ዱቄቱ እዚህ ላይ ሲያርፍ ነው እንጂ ዱቄቱ እዚህ ላይ ታልቦነነበት ፍሬ የማፍራት እንትኑ በጣም አናሳ ነው የሚሆነው። አይይዝም። ያው ያፈራል፣ ግን ፍሬ አይሰጥም፣ ይረግፋል። ያው ዝም ብሎ የሆነ እንትን ነው የሚሆነው። ማማርና እንደዚህ ያማረ ነገር የለውም። ይይዛል መያዙን፣ ግን ዝም ብሎ ይቆረጣል። ለፍየሎች ምናምን ነው እንጂ የሚሆነው እንጂ ለሰው እንዲህ እንትን የሚል አይሰጥም። ላዚም ወንድና ሴት አለው ማለት ነው። ወንድና ሴት አለው። አዎ ውስጥ አለ ወንድው። ከዛ እየቆረጥን አድርቀን
ከዛ ዝረይ እንደዚህ ያደረገ ይደረቃል። አሁን የተቀመጠ አሁን ብዙም ስለላለ እዛ አለ ግን ትንሽ ነው። ውስጥ ላይ ግን ይወለደው አለ። ያው ለእንትን ይወለደውን ብናው እኔ ማለትም ምን ፈልገው አሁንኛ ለተመልካቾች ይሄን ነገር እንዲረዱት ማለት ነው። ሱብሃንአላህ እንግዲህ አላህ ሱብሃነሁ ወተዓላ ተፈጥሮ በጣም ጣፋጭ ሆነ ነገር እና ለብዙ መድኃኒት ደግሞ ልጅ አድርጎ ስለፈጠረው አጆዋ የሚባለው ቴምር ነው። አሁን ውስጥ ላይ ወንዱ አለ ግባና ሳይያለው ወንዴው ውስጥ አለ። ከዛ ቆርጣል ለወደዚህ ምን አራባው ማለት ነው። አሁን ይሄ ወንድ ነው። ይሄው እንደምትሆን ይሄ ዛፉ ይሄ ተምሩ ይሄ ወንድ ነው። አይዝም ይሄ። ይሄ ደግሞ የሚበላ የማያዝ እንትን የለው። የትኛው ይሄ? ይሄም ወንድ ነው የሚወልደው። ይሄ ወንዴ ነው። ወንዴ ነው ይሄ። ይሄ እንደምትታየው ይሄ ወንዴ ነው። ይሄው እዚህ ላይ ይሄ አሁን ይሄ ወንድ ነው። ይሄን አሁን እሾጉን አልቀፈቀፍኩትም ትንሽ ስራ በስቶብኝ ይሄን እንቀፈቅፈዋለን። አንድ ራስህን በቃ ምትሽከረከር በነገር አለ። የሚወልደው ወንድ የሚባለው ይሄ ይሄ ነው። ይሄ ነው። የዚህ ውስጥ እንትን አለው። አዎ አለው። ይሄ ይሁን ይሄ በዚህ በኩል ይሄ የሚራባበት ማለት ነው። እዚህ ውስጥ ያለው ይሄ ይሄን ሽልቀቅ አድርገህ ትንሽ አሁን ትንሽ ቀርቶታል። ትንሽ ከፈት ሲል እዚህ ሽልቀቅ አድርገህ ይሄን ታወጣዋለህ። ዱቄቱ እዚህ ውስጥ አለ። ከዛ ይሄን ትቆርጥና ትነጣጥላቸዋለህ። አራቱን አምስቱን እያደረክ እዛ ላይ ታዋብራለህ ማለት ነው። በጣም ሱብሃንአላህ የሚገርም ነው። እዛ አንዱ ቀርቷል። ያሁን ቆርጠዋለሁ ወይ ነገ ቆርጠዋለሁ ወይም ከሰዓት። ይሄኛው ገና አልወለደም። ገና ነው። ይሄ ሴት ነው። ይሄ ሴት ነው። አሁን ይሄ እንደዚህ ይደረግና ይሄ እንደዚህ ትንሽ ስለቀረው ነው እንጂ እንደዚህ አድርገን እናወጣዋለን። ይሄን ማለት ነው ፈርቀቅ ይደረጋል። መጭሩ ወዲያ ሆነ እንጂ አሳየ ነበር። ፈርቀቅ ይደረግን ትንሽ ቀርቷል። ላሳየ ብዬ እንጂ ገና ነው። አዩ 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 ውስጥ ነው ያለው ፍሬው። አዩ አዩ ይሄ አሁን አዩ ሱብሃንአላህ። አዩ ይሄ አሁን ወንዴው ነው። ይሄ ወንዴ ነው። አዩ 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 አሁን ይሄን ዲያርገው ፀሐይ ሲመታው ይቦናል። አዎ ትንሽ ቀደም ስላልኩበት ነው። መጭድ ቆይ ላንጠለው። ያው አይ ችግር የለም ባስቆርጠውም ወላሂ በጣም የሚያጅብ ነው። እንግዲህ ተመልካቾቻችን እንደምታዩት አሁን ይሄ እንግዲህ ወንዴ የሚባለው ነው። ይሄ ቴምር እንግዲህ እስኪ ቆራጣው እንዴት ቻርገን ይሄ እንቆርጣለን። ያዝንካይ ይሄ እናንተ ትደርስ መብላን ነው እንጂ አታቁትም ማለት እንዴ እናረጋግን። ሱብሃንአላህ ያው ሲደርስ ደርሶ ነው እንጂ የምበላው። አሁን እዛኛው ላይ እንግዲህ እንደምንጠቀመው ልክ እንደ ራሱ እንደ ትልቅነቱ እንጠቀማለን። እንደዚህ ቻርገን አንዷ ላይ እናስራታለን። ይሄ ተሰንጥቆ ማለት ነው። አዎ እንደዚህ። አሁን እቺ አንዱ ሴት ላይ አንዱ ሴት። አዎ እዛኛው ላይ ሴቱ ላይ ይታሰራል። ይሄ ማለት አሁን ይሄ ወን ሴት ቢሆን ይሄ አንዱ አብሮ ይታሰራል። አብሮ እናስራለን። ልክ እንደዛ ውጭ እንዳሳየው። አሁንም ይሄን እንደዛ ነው የምናደርገው። እንደዛ እናረጋለን። በቃ ልክ እንደ ብዛቱ እንደ አያያዙ ጨመር ተዝም እነኛውን 1 2 3 4 5 6 7 8 4 እናረጋለን። ልክ እንደ ሁኔታው ይሄ አሁን ፀሐይ ላይ ሳረገው ትንሽ እንትን ስለው ይቦናል። ይሄ እየተከፈተ አየው አያት አያ ይሄ ይከፈተና ይሄ ነው እንግዲህ ያው ዱቄት አየው አየው እዚህ ስታሁን ዱቄት አለ አየው ይቦናል። ስለዚህ ይሄ እዛ ላይ ሲቦን የማፍራት እድል ያለው ይሄን ሲያገኝ እንጂ ይሄን ታላገኘ የማፍራት እድል የለውም። እና ያለው ነገር ይሄ ነው። ሽክረን ወንድማችን እንግዲህ ውድ የተከበራችሁ ተመልካቾቻችን እንደምታዩት እንግዲህ ይሄ ያው ወንዱ አጆዋ የሚባለው ቴምር ነው። ሱብሃንአላህ በጣም ነው የሚገርመው። ወላሂ በጣም ነው የሚያጅበው። እንግዲህ ያው ሴትና ወንድ ተብሎ ልክ እንደ ሰው ልጅ ማለት ነው ሴትና ወንድ ተብሎ የተከፈለ ነው። አላህ በተአምር የፈጠረው ነገር ነው ይሄ ቴምር ማለት። ወላሂ በጣም የሚያጅብ ነው። እንግዲህ ይሄ ወንዱ እንደ አስረዳን ወንድማችን እነዚህ ሁለቱ ተከፍለው ለብቻ ሁለቱ እነዚህን በሴቱ ጋር ካልታሰረ ፍሬው ጥሩ አይሆንም፣ እንዲሁም ደግሞ ይከስማል፣ ይበላሻል ማለት ነው፣ መውለድ አይችልም። ሱብሃንአላህ ይሄ ለአዚም ከሴቱ ጋር ተቀላቅሎ ነው ማለት ነው ቴምር መውለድ የሚችለው። እና በጣም በጣም ስለገረመኝና ስለአጀበኝ ነው ለእናንተ ላቀርበው የፈለግኩት። እና ቴምር ማለት እንግዲህ በእንደዚህ አይነት የሚራባ ነው። ሱብሃንአላህ በጣም ያጅባል። ልክ እንደ ሰው ልጅ በሉት። ወላሂ አብዛኞቹ ያውቁታል። አብዛኛው የሚያውቀው እዚህ ሀገር ምን መሰለ ከኢትዮጵያ የመጡ እዚህ መዝራ አንድ ወይም ቴምር ስራ የሚሰሩ ነው እንጂ እኔ አሁን አላቅም። ቴምር ዝም ብሎ በረመዷን መጥቶ ሀገራችን ላይ ማፍጠሪያ እንጠቀመዋለን እንጂ እንዴት ይውለድ ምን እንዴት እንደሚሆን እንደዚህ አርግዞ ምናምን እንደዚህ እንደ ወንድና ሴት አንድ ላይ ተደርጎ ምናምን አይመስለኝም። ዝም ብሎ ያፈራል ይወልዳል፣ እንደዛ ነው የሚመስለኝ እንጂ ይሄ ወንዱ ታስሮ ምን ብሎ አይመስለኝም። አኛም በርግጥ አሁን እንደዛ ነው፣ ግን ተን የበለጠ በደንብ የሚያቆል አሉ። ያው ዞሮ ሂደቱ እንደዚህ ነው።
ያው ዝሮ ዝሮ ሂደቱ በዙ ነው። ይሄ እንደዙ ነው። ይሄ ለውለ ይታላረፈ ያ ተምሩ የማ የማፍራትና ጥቅም ላይ የመዋል እንትኑ ደካማ ነው። ሱብሃንአላህ ማለት ይሄ ላዚም እዛ ላይ አብሮ መዋበር አብሮ መታሰር አለበት። ይሄ ታልቦንነለት ያ ተምሩ የማማር እድሉ አጭር እና ያለው ነገር ይሄ ነው። በጣም አመሰግናለሁ ስለጠየከኝና ባለው ነገር ስላስረዳው እኔም ደስ ብሎኛል ወንድሜ። ዋ ሹክራን ጀዛከላህ ወቀተን ስላካፈልከን በጣም ነው እናመሰግነው። ጀዛከላህ ወንድሜ ወያክ። እና እንግዲህ ተመልካቾቻችን ያው ጥሩ ትምህርት እንደምታገኙበት ተስፋ አድርጋለሁ። ከእውቀቱም ውጭ ሁለተኛ ይሄ የአላህ ሱብሃነ ተዓላ የፈጠረው ልዩ ጣፋጭ ሆነ ለሰው ልጅ ምግብ የሆነ ረሱል ሰለላሁ ዐለይሂ ወሰለም የሚመገቡት ምግብ ጠፍቶ ሁለት ወር ቴምርን ብቻ የተመገቡ እና ድንቅ የሆነ ቴምር ነው። አላህ ድንቅ አድርጎ ነው የፈጠረልን ጣፋጭ የሆነ ጣፋጭነቱ የማይጎዳ ለሰው ልጅ ተስማሚ የሆነ ነው ማለት ነው። እንግዲህ ያው አላህን እያመሰገን መኖር አለብን ማለት ነው። አላህ ልናመሰግነው ይገባል። ኬሚካል ሳይገባበት ወይም ደግሞ ፋብሪካ ገብቶ ጣፋጭ ሌላ ሳይቀላቀል አላህ ራሱ በቃ ጣፋጭ አድርጎ የፈጠረልን ምግብ ነው ማለት ነው። እና ያው በጣም እኔ ስለገረመኝና ስለደነቀኝ ዋናው ነገር የደነቀኝና የገረመኝ በጣም የተገረምኩበት ነገር ምንድነው ያጀበኝ፣ ይሄ ወንድ ተብሎ ልክ እንደ ሰው ልጅ ይሄ ወንዱ ከሴቱ ቴምር ጋር ያው ጅማ በሉት ጅማ ያደርጋል እንደ ማለት ነው። ከሴቱ ጋር ካልተቀላቀለ አብሮ ከሴቷ ጋር ሄዶ እዛ ሴቱ ቴምር ጋር ሄዶ ካልተቀላቀለ ፍሬ አይሰጥም፣ ይበላሻል፣ ይከስማል ማለት ነው። ግን ይሄ ወንዱ ቴምር ይሄ ትንስ ይቺ አንዷ ይቺ እነዚህን ይቺን ለብቻ ወስዶ ካሰሩት በኋላ ከሴቷ ጋር ይታሰራል። አብሮ ከታሰረ በኋላ ልጁ እንዳስረዳን ወንድማችን ከዛ ፍሬ ይሰጣል ማለት ነው። እና ሱብሃንአላህ በጣም ነገረመኝ። ዝሮ ኢንሻአላህ ቀጣይ ደግሞ እንደዙ ለየት ያለ ሆነም እንደዙ የሚደንቀኝ ወይም ደግሞ ያጀበኝ ነገር አካፍላችኋለሁ ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።